Salam, tennis the link, Ratanakaran, never not let you hear YouTube channel. It's a watch HaddinQo, Wim Haddi Salamayo, the MasinQo to watch. Ingedi Bazare will let Mescal Bali take a Berenello, and Quan Mescal Bal Basalama de Rasachulalo, Mello, Christian Nam, Takatash Bomulu, Gidibetopiam Ketopel, which in Bamitroru, Lemitroru, Lemello, Topiaan, Marisno. Bazaar ulet betan des emil zigijet yetekenawone ne yallo ingidizi hagerachin lay meskel meskel mishatu haymanutawim bahalawim kenewunoch yetekaydu naw yallut betam des ilal ingidi zare metawlachu weyim zare masayachu maqerbulachu video samonun bezi samint malet basalefno samint betam tilik bemuzikaw bekul tilik neger takasetwal esu mindinno yaw turu zeena malete no le doctor le Ethio-Jazz abat weim ejig betam anand qetsul simoch allut lemsale good father of Ethio-Jazz le Ethiopia ye jazz muzika abat mibal doctor kibur yaw Mulatu AstatKe ለሱ የተበረከተ የተበረከተ ቆንጆ ሽልማት ነበር በፈረንሳይ መንግስት በኩል ያም በጣም ትልቅ ክብር ነው የኢትዮጵያን ሙዚቃ በአለም አቀፍ ደረጃ በጣም ከፍ በማድረግና የኢትዮጵያን ቅኝቶች ከነዚህ ከአምስት ድምጾች ጋር በተያያዘ እንግዲህ በአለም ካሉ እነዚህ በተለይ 12 ድምጾች ጋር በጣም በሚገርም ሳይንሳዊ በሆነ መንገድ በማቀናጀት እና የአዲስ ከለር አዲስ ኢትዮጵያዊ የሆነ አለ ዓለም አዲስ ቀለም የሆነ ሙዚቃን ያበረከተ ታላቅ ሰው እንግዲህ ዶክተር ሙላቱ አስታጥቂ ይሄንን ክብር ተቀብሎናል በጣም ደስ ብሎናል እጅግ በጣም ደስ ብሎናል እንግዲህ ስለዚህ ለጃዝ ሙዚቃ አፍቃሪዎች በሙሉ እንዲሁም ለኢትዮጵያ ሙዚቃ አፍቃሪዎች በሙሉ ይሄ ትልቅ ዜና ነው ስለዚህ እንኳን ደስ ያላችሁ ጋሽ ሙሌም እንኳን ደስ ያለህ በዚህ አጋጣሚ ማለት ፈልጋለሁ ስለዚህ ዛሬ መጣሁላችሁ እንግዲህ በመሰንቆ እንግዲህ በጣም እሱ ከሚያቀርባቸው ከሚወዳቸው ሙዚቃዎች መካከለም በተለያዩ አለማት እንግዲህ በጣም ብዙ አለማትን ሄዶ ዞሮ ብዙ ሙዚቃዎችን አቀርባል ከዛ መካከለ አንዱ የከርሞው ሰው ነው እንግዲህ ለከርሞው ሰው ይበለን ይያልኩኝ በየአመቱም እንግዲህ መስቀልንም አዲስ አመትንም ገናንም ፋሲካንም ለማክበር እንግዲህ ያምላክ በቁ ፍቃድ ይሁን ይያልኩኝ የከርሞው ሰው ሙዚቃ ጋብዛችኋለሁ ይሄ ሙዚቃ ስጋብዛችሁ ታዲያ በጂ ማይነር ስኬል ወይም ደግሞ በጣም ያቀማመጥ ብዙ ጊዜ የተለያዩ የጣት አቀማመጦች አሉ ከዛ መካከል እንግዲህ በቀለበት ጣት በመሃል ጣት በጠቋሚ ጣት በ አውራጣት እንዲሁም በትንሽዋጣት ስለያዩ መነሻዎችን ይዘን እንጠቀማለን ሙዚቃዎችን እንሰራለን እንግዲህ በተለያዩ ቪዲዮዎች ላይ እንደምናየው መሰንቆ እንዴት እንመጫውት እንደምንችል አንዳንድ ቪዲዮዎችን ከዚህ በፊት ለቅቄላችኋለሁ አሁንም ሰብስክራይብ በማድረግ እንዲሁም ኮሜንት በማድረግ የተለያዩ ሐሳቦችን እንግዲህ ከዚህ በኋላም ሼር እንደራረጋለን ሶ አሁን በብዙ ጊዜ እሱ የሚጫወትበት ስኬል ዋናው ስኬሉም ጂ ማይነር ላይ ወይም ደግሞ በዲ በኩል ዲ አምባሰል ብሎ ብለን በሚጠራው በኩል የተጫወተው ሙዚቃ ነው እስኪ በማሰንቆ ልጋብዛችሁ Thank you.
እንግዲህ ክብራትና ክብራን ከብዙ በጥቂቱ እንግዲህ ብቻዬን በመሰንቆ የሱን ሙዚቃ ካቨር ወይም ደግሞ ይሄ ኢንስትሩመንታል ወይም ጃዝ ሙዚቃውን በማሲንቆ ምን እንደሚመስል እንግዲህ እንዳያችሁት ነው። እንግዲህ ለዶክተር ሙላቱ አስታጥቄ እንግዲህ ይሄን መሰለ ትልቅ ክብር የሰጠልን እንግዲህ ፈረንሳይ መንግስት ምስጋና ይላቅ ያለ ነው። ሁላችንም ደስተኞች ነን። እርግጥ ታላላቅ ክብሮችንም ከዚህ በፊት ሽልማቶችንም አግኝተዋል። ብዙ ጊዜ ደግሞ ያው በእኛ ሀገር ደረጃ አንዳንድ ትልልቅ ስራዎችን የሚሰሩ ሰዎች ብዙም ቦታ ሲሰጣቸው ማናይም ሲከበሩ ማናይም፣ ግን ያው ያሉንን ትልልቅ ሀብቶቻችንን ማክበር እንዳለብን ጥሩ ጠቋሚ መልእክት ነው። እኔም እንግዲህ ለጋሽ ሙሌ እንግዲህ ክብር እንድትውልልኝ ይችን ኢንስትሩመንት ይችን ሙዚቃ ጋብዣችኋለሁ። ከዚህ በኋላም እንግዲህ ሌሎች የተለያዩ ሙዚቃዎችን ጋብዛችኋለሁ። በዚህ በድጋሚ ለጋሽ ሙሌ እንኳን ደስ ያለ ለማለት ፈልጋለሁ። ለመላው የኢትዮጵያ ህዝብ መልካም እንግዲህ መልካም በዓልም እንኳን